سلام تينا استلين ودينا تيوب بيت سو. في قناة لا أزناني أزناني أنا ميشين كلو شيء بوساتارلو. لازم قناة لا ديسكونو أهونو نو سبسكرايب مارك بيت سبيهمو. يعني فيديو ده موس جمرو لايك هرو. أشي تكساش من نعكر مثال قط نعكرالي. أو كبر فرد بيت. ጎረ ቤቴ ከ12 ዓመት በፊት አውራሪስ ብሎ ሰርቦኛል እና ከ12 ዓመት በኋላ እንዴት ሊከሱት ቻሉ አውራሪስ ምን እንደሚመስል ዛሬ አይደል እንዴ ያየሁት አውራሪስ ብቻ አቢ ወያ ካቢያ በጣም ተቸግራለሁ አቢ እንድረዳኝ ፈልጋለሁ እባክህ منو ان كوندمي من تاچاغارك بتام تاچاغر يالو باك يبررو مداني سيت اندمشت كاوك باك تقومي من نو تامو بينو مجا افكار لتفتن يدا نبر ادل انا عندي توك عارف نبر عارف نبر بتام مال في مسلينيا عارفون الدا ترون دنا الدا تسفارا قالوا أتسافرين يوم مجلس تعرف على كارل؟ هاو يا مال في مسلين يال من جاف كذا استمر يا كنن غادي تقال وهو نسوس النسان وتيت ميساتن يا تبعكن اشي بوليس لمن دناو سوي يقدلكو كمشيت ورا سات بوهالا يا مشى يجدل تبلو نبركو كبر فرد بيت برغت اندزا تبلو الجن انت سويون يجدلكو لارات روب قدينو سلازي هي كسوكا مجانانيو من المكانات اللب ارا كبر فرد بيت بيتونكو سلاما كونو يمر بصرا مسديك ايدرسم لازاكو نيجدلكوت ባለቤቴ ጋር እየተዝናናን እንደዛ አስተናጋጁ ድንገመቱ ሂሳብ ከፈሏል እና ምን ችግር አለው ከፍላችሁ አትወጡም እንዴ እኔ የነበረኝ ገንዘብ ዳለ ጨርሼ ነበርና እና ምን ሆናችሁ እ ካጠባችሁ ይስ ምን ሆናችሁ ምናስይዘው ነገር ስናጣ ያው የባለቤቴን ሂማኒ ራስ ይዘን ወጣ ጓደኛዬ እንኳን ደስ አለህ አትለኝም? ምን ነው ምን ተገኘ? አባቴ እኮ ለምረቃቴ የቁልፍ ስጦታ ሰርፕራይዝ አርጎ ሰጠኝ። ኦ ማይ ጋድ ታድለ ምን አይነት አባት ነው ያለ? አሁን የቀረኝ ቁልፉን ሸሚዜ ላይ መትከል ብቻ ነው። እ? ودي تلانت ما تاهل مايو من ايه ودي سيد انو جي مسلونيا تلانت ما تامتو سلام بستوال مبت بت انفلي قالن يمتا كونت ارو سو نگارن عالو اني دمو ودوا بالبتي ترو سونات بي نگر قواتشو كزاس ودي على قاچنن ما انبت بتم بلو نيدو አንተ ልጅ እስቲ አዲስ ሰራተኛ ምን አይነት ምግቦችን መስራት እንደምችል ይድና ጠይቃት እስቲ እሺ ማዬ ማዬ እንዳለችሽ ምን አይነት ምግቦችን ነው መስራት የምችዩ ብላሻለች ሁሉንም አይነት ምግብ መስራት ይችላልው ኧረ ተይ አርስቶ መስራት ይችላልሽ አው ይችላልው እሺ ላዛኛስ መስራት ይችላልሽ አው እሱንም ይችላልው ራቫ ፎርስ መስራት ይችላልሽ አው በደንብ ነው ግን እሱ ምግብ ትንሽ ዘይት ይፈጃል እ እሺ ቪ8ስ
እሱንም መስራት ይችላልው ግን እሱ ምግብ እኔ ትንሽ አይመቸኝም ጠርሙስ ወርወረ በሚስት አናት ላይ ሰብረሃል ተብለህ ነው የተከሰስከው በዚህ ሐሳብ የምታቀርበው የመከላከያ ሐሳብ አለክ ሳላስበው የተከሰተ ድንገተኛ ነገር ነው ኦፊሰር ሳላስበው ስትል ምን ለማለት ፈልገህ ነው እስኪ አብራራው ወቅቱ ሙሉ ቢራ የነበረው ጠርሙስ ነው ያረወርኩት ጭራሽ ስብራል ብዬ አላሰብኩም ነበር ኦፊሰር በቃ ይሄንን ነው የምሰጠው ቃል ወይኔ ቢራዬ ወይኔ ቢራዬ አንተ ግን ለምንድነው ዝም የምትለው ተጫወታ አዎ አንቺ ብቻ አይደለሽም እኮ ዝምተኛ ነው የምትይኝ ብዙ ሰው ዝምተኛ ነው ይለኛል እኔ ባይገርምሽ ታክሲ ራሱ ወራጅ አለ አይደለም መጨረሻ ላይ ወርድና ከዛ በእግሬ ነው መለሰው እንደዛ ከሆነማ አንተማ ዝምተኛ ሳይሆን ዘገንተኛ ነህ ውዴ እኔ ግን ዘፈንዘፍ ለምን ሮጭ ወጥቁጭ የምትለው ጎረቤቶች የደበደብኩሽ መስሏቸው ፖሊስ እንዳይጠሩ ነው ሰማኝማ ውድዬ አሁን አንድ ጥያቄ ለጠይቀህና እውነቱን ነው የምትነግረኝ እንድነው ደሞ ለመጠየቅ እንደዚህ የሚያስብልሽ ነገር ማን ነው እኔን እንድታገባኝ ተቆመ እሷን ትሻላለች ብሎ የጠቆመህ ማን ነው ጅን እንዳገባ የጠቆመኝ ሰው እኔ እንጃ እኔ ራሱ እስካሁን ግራም ይገባኝ እሱ እኮ ነው እኔ ጠላቴ ብዙ ነው ማን እንደጠቆመኝ አላቅም ድሮም እኮ ነው አንተን ከማገባ ሰይጣንን ባገባ ይሻለኝ ነበር አንቺ ትንሽ እንኳን እግዚአብሔርን እንኳን አትፈሪ ከላይ ሆኖ እንኳን ያይሻል እኮ እንዴት ነው ዘመድ ለዘመድ አሁን የሚጋባ ከሰይጣን ጋር እንድትጋቢ ነው ዘመድሽ አይደል እንዴ ደግሞ ሰው ነው ብዬ ወሬ መንገሬ እጂ ድረምን አንቺ ሰው ብዬ ማዳመጤ ሽማግሌ አስካሉ ጌጂ ባውራ ጣራው ሂጂ ውጪ ውጪ እዛች ካስካለችሽ ጋር ብትለፈልፍ ይሻልሻል አሮጊት ምን አይነት ዋለች በእናታችሁ እንከፋ አሮጊት ማን ያጋባ ስላለች እንዴ መጋኝ ያጋባሽ ኦርፓ እንኳን ደህና መጣ ዛሬ አስጠራሁ ለምን እንደሆነ አውቃለሁ አላወኩም ማለቄ ለምንድነው ይህ መብራት ኃይል ጥፋት ያጠፉ ሰራተኞችን በመቀነስ ላይ ይገኛል ታዲያ እኔ ምን አጠፋው አለቄ አንተማ ምንም ስለማታጠፋ ነው የምትባረረው ጓድ